ሰላም የማይ እንግሊሽ ቤተሰቦች በሌላ ቪዲዮ ተመልሰናል። እንግዲህ ሰሞኑን ስናደርግ እንደነበረው ኤክስፕሬሽኖች ቮካቡላሪዎች ለቢጊነርስ ለኢንተርሚዲየት ለአድቫንስድ ተማሪዎች እያቀረብንላችሁ ነው። ስለዚህ በተለይ አቀራረብ አሁንም እያያችሁን ትገኛላችሁ። ማይ እንግሊሽ መሐሪ ያሬድ የእንግሊሽ ቻናል ነው። ስለዚህ ከኛ ጋር አብራችሁ ቆዩ። ዛሬ ደግሞ የማሳያችሁ የሶስቱን የኮንቨርሴሽናል ፍሬዝስ ናቸው። ስለዚህ እነዚህን እናያለን። used to, be used to, and get used to. All right? So እነዚህን የምናይበት ክላስ ይሆናል ማለት ነው። ስለዚህ በደንብ አብራችሁን ቆዩ፣ ተከታተሉ። የሶስቱንም ዲፍረንስ እናያለን። መጀመሪያ ግን ከዛ በፊት ግን እችን ቃል ታቋታላችሁ። ዩዝ መጠቀም አይደል? መጠቀም የሚለው ማለት ነው። ስለዚህ ዩዝን ስንጠቀም ለምሳሌ አንድ ሰው መጥቶ እንደዚህ ይጠቀማሉ ይላል። ለምሳሌ አቤልን ልጠይቀውና እናንተም እየመለሳችሁ በዛው የምትጠቀሙት የጥርስ ሳሙና or what's your favorite toothpaste? ስለዚህ የምትጠቀሙት የጥርስ ሳሙና ምንድነው? ስለዚህ እኔ የምትጠቀመው ትላላችሁ I use አይደል? so toothpasteታችሁን ስትጠቀሙ ማለት ስለዚህ ምን አይነት የጥርስ ሳሙና ትጠቀማለህ? Signal. All right, so I use Signal toothpaste አለኝ ማለት ነው። የኔ ደግሞ I use Dabur herbal or I use Colgate, I use ምናምን እያላችሁ መጠቀም ትችላላችሁ። ስለዚህ I use የሚለው something that you just የምትጠቀሙበት በተደጋጋሚ የምትጠቀሙበትን ነገር ነው ማለት ነው። ትራንስፖርት ትጠቀማላችሁ አይደል? so ትራንስፖርት ስትጠቀሙ is it a bus or a train or a taxi አይደለም ወይ ደግሞ በራይድ በባጃጅ ምናምን ስለዚህ በየቀኑ ወደ የምትንቀሳቀሱበት ቦታ ላይ ስትሄዱ የምትጠቀሙትን ነገር ለምሳሌ የምትጠቀመው ምንድነው አቤላ? Taxi. I use a taxi, right? I use a taxi to get here to come to workplace or to my working place. I use እንደዚህ ትላላችሁ። ኦኬ የገላ ሳሙና ምን አይነት ነው? በእንዶድ መቼ ማለት ነው? Like shower gel. Okay, the power meal? Men. Okay, so it's a shower gel. በጣም ጥሩ. So mine is life boy ለማስታወቂያ ይከፍሏታል. ስለዚህ I use life boy body soap, right? ስለዚህ የምትጠቀመው እሱ ነው። ስለዚህ ይሄን ካላችሁ use መጠቀም ነው። ከዛ በኋላ ምን እንደሚመጣው ማለት ነው። ለምሳሌ እዚህ ለመምጣት past ቢሆን ይሄ ያለፈ ነው አይደለም? ያለፈ ነው። ይሄኛው ደግሞ በተደጋጋሚ የምናደርገው ነው። ይሄ በተደጋጋሚ ነው። ኦኬ? ይሄኛው ደግሞ ያለፈ ሲሆን ለምሳሌ ወደዚህ ለመምጣት የተጠቀምኩት ታክሲ ነው የምትለኝ አይደል? so I used a taxi አይደል የምትለኝ? I used a taxi. ምንድነው ጸጉርሽ በጣም ፍሪዙ ምናምን ያምራል። ምን እንደተጠቀምሽው? I used like a hair oil or a paraffin or something which is ቅባት አይደል? so it's like or you can say gel ማለት አልቀረም ስለኝ እሺ I used አይደል? so እንደዚህ ተጠቅሜያለሁ ትላለህ። so this is what we call as like used and use. ሌላ ደግሞ usedን የምታውቁባት ቦታ አለች። ምን የምትል ማለት ነው? used እዚህ ጋር ናውኖች ነበሩ። ካያችሁ አሁን ለምሳሌ I use life boy soap ምናምን ብላችሁ ናውን ነበረ። እዚህ ጋር ስሞችን ያስቀመጥነው፣ እዚህ ጋርም ስሞችን ያስቀመጥነው። እዚህ ጋር ግን ስትመጡ used ብላችሁ ለምሳሌ የሆነ ነገር አገልግሎት ኦሬዲ ሰጥቷል ስትሉ ለምሳሌ used ነው ስትሉ አንድ ነገር የምትጠቀሙት ይሄን ነው አይደል? አዲስ አይደለም ነው። ስለዚህ used ማለት not new አይደል? አዲስ አይደለም። ስለዚህ used plus something which is noun አሁንም noun ብትጠቀሙ ለምሳሌ ምን ይሆናል ማለት ነው? እሱን እንደ adjective ትጠቀሙትና used ነው ስትሉዋን ለምሳሌ መኪና መግዛት ፈልጋለሁ። 00 ላይሆን ይችላል የተነዳ ያገለገለ። ስለዚህ ምን ትለኛለህ? I want to buy a car. I want to buy በቀደምታ ስንማራት እንደነበረ ለስፒኪንግ I want to buy ብንል ይሻላል አይደል? እስቲ በሉት እናንተም I want to buy a used car አይደል? like you know not many miles ወይም ደግሞ በጣም ብዙ ያልተነዳ ግን used car. okay? used phones, used furniture አይደለም? ያገለገሉ ዕቃዎች ምናምን ሲባል used furniture, used phones, used cars, and you can say that used something, used TV, whatever it is. ስለዚህ የምትገዟቸው ወይም ደግሞ እናንተ የተገለገላችሁባቸው ወይም ሌላ ሰው የተገለገለባቸው ሲሆኑ used plus ናውን ታመጣላችሁ። ይሄኛው useን እኮ ሌላ ቦታ እናውቀዋለን ለሚለው ጥያቄ መልስ ይሆናችኋል። ስለዚህ የዛሬው ፎከሳችን ግን ማን ነው? used to, be used to, and get used to ማለት ነው። እነዚህኞቹ እናያቸዋለን። ቢ ላይ
ለምሳሌ is are መጠቀም እንችላለን እዚህ ጋር መተን በing ወይም ደግሞ በራሱ መጠቀም እንችላለን ይሄኛው ደግሞ used to ነው so ኦኬ እንጀምር የመጀመሪያው used to ድሮ ታደርጉት የነበረ አሁን ግን የቀረ ስለዚህ ይሄኛው ምን ማለት ይችላልላችሁ I used to okay so verb ነው የሚመጣው ማለት ነው አጠገቡ okay ድሮ ታደርጉት የነበረ okay ድሮ የነበራችሁት የነበረው ድሮ የነበራችሁ ነገር something okay ወይ ደግሞ እናንተ የሆናችሁት ነገር ከነበር I used to plus be have እና የዱ ቨርቦችን መጠቀም ይችላልላችሁ ማለት አክሽን ቨርቦች ይኖራችኋል እነዚህ መጠቀም ይቻላል ለምሳሌ እኔ ድሮ ቀጭን ነበርኩ ብላችሁ ምን እላለሁ ማለት ነው I used to be skinny or thin አይደል ቀጭን ነበርኩ ድሮ ወፍራም ነበርኩ ብትለኝ አንተ ምን ትለኛለህ I used to be fat right so ስለዚህ used to ከቢጋ ሲመጣ ማለት የመሆን ነው have ደግሞ ሲሆን ለምሳሌ ኦኬ ውሻ ነበርህ እንዴ ኦኬ ስለዚህ በጣም የምትወደው ውሻ ነበር so you can say that I used to have a dog አይደለም or like I used to have a dog a cat አይደለም I used to have this thing like አንዳንድ ሰዎች ይላሉ ወይ ድሮ እኮ የሆነች ቮልክስዋገን መኪና ነበረችኝ ምናምን ይላሉ አይደል ስለዚህ ምን ማለት ይችላል ማለት ነው ያ ሰው I used to have a Volkswagen car ማለት ነው አይደል ስለዚህ I used to have ይሄ በሃቭ ነው ነበረኝ ምናምን so ዶዎቹ ደግሞ የአክሽን ቨርቦች ሊኖሩ ይችላሉ አሁን የት ነው የምትኖረው አቤላ ጣፎ ነው ስለዚህ ድሮ የምትኖርበት ሰፈር ነው እዛ ነው የተወለድከው እሺ ስለዚህ ድሮ የምኖረው ትለኛለህ ማለት ነው እኖር የነበረው እዚህ ሰፈር ነው በለኝ እስቲ I used to live ብቻ ይሄ ራሱ ፓስት ነው እሺ ስለዚህ ይሄኛው ፓስት ሃቢት ነው የሚባለው ድሮ ታደርጋቸው የነበሩ አሁን የቀሩ የሚቀነሱ እንላለን I used to live around አየር ጤና so like 5-6 years ago was 2 years ago 3 years ago 5-6 years ago good so you can say I used to live around አየር ጤና በጣም ጥሩ አየር ጤና አካባቢ ይኖር ነበር ነው አይደል so በጣም አልኮል ይጠጣ የነበረ ሰው ወይም ሲጋራ ያጨስ የነበረ ሰው አሁን ቢቶ ምን ማለት ይችላል ማለት ነው እስቲ አንዴ ጠብቃቸው እስቲ ማጨስ ምንድነው ንገሩኝ እስቲ ማጨስ ስሞክ አይደል ሁለተኛው ደግሞ ምንድነው መጠጣት ምንድነው ድሪንክ አይደል ስለዚህ እሺ በሁለቱም አረፍተ ነገር እንሰራለን አብረን ማለት ነው እሺ አቤላ I used to ሲጋራ አጨስ ነበር I used to smoke cigarette right so I used to smoke ሊል ይችላል እሺ አልኮል ጠጣ ነበር I used to drink alcohol. I used to drink alcohol. Okay, ስለዚህ እንደዛ ካላችሁ ልክ ናችሁ እናንተ ማለት I used to drink alcohol. I used to smoke cigarette, right? Yeah. So you can say that one. ጥሬ ስጋ ምንድነው? raw meat. በጣም ጥሩ። እሺ፣ ስለዚህ raw meat. Okay. raw meat. Okay, ስለዚህ አንድ ሰው ድሮ ወይም ደግሞ በፊት ጥሬ ስጋ ይበላ ከነበረ ምን ማለት ይችላል ማለት ነው? I used to eat raw meat. አሁን ምናልባት ነው ምናምን አሞኝ ተውኩት ምናምን ካለ ኦኬ so እሱን ማለት ይችላል ማለት I used to okay do you play football ኳስ ትጫወታለህ አሁን ኦኬ ስለዚህ አሁን በጣም ቀንሰ ሊሆን ይችላል ምናልባት ከስንት አንዴ ነው የምትጫወተው አይደል ግን በጣም ትጫወት ነበር በፊት ማለት ስለዚህ ምን ትለኛለህ okay I used to play like mostly yeah I used to play basketball good so እሱ I used to play basketball ብሏል እናንተ ኳስ ትጫወቱ ከነበረ ምን ትላላችሁ ማለት ነው I used to play football አይደል ለምሳሌ ልጅ ያለው ምናምን የሚለውን ለማምጣት ደግሞ ስትፈልጉ ልጅ ያለው እንዲያረግ ነበር ምናምን ሲሆን when I was ያላችሁ መጀመር ይችላልላችሁ እሺ when I was okay ልጅ ያለው እንደዚህ ያደርግ ነበር ለምሳሌ ልጅ ያለው በጭቃ ጫወት ነበር እንላለን ጭቃ ምናምን ሰርታችሁ ስለዚህ when I was a kid አይደል when I was a kid when I was a child አይደል I used to play with mud አይደል በጣም ጥሩ ጭቃ ምንድነው mud okay I used to play with mud so mud ጭቃ የሚለውን ያመጣል ማለት ነው okay so ስለዚህ when I was a kid I used to play with mud good so you can say that like እንደዚህ ባሻንጉሊቶች ምናምን ትጫወት ከነበረ I used to play with dolls አይደል I used to play with toys ሚለውን ማምጣት ይቻላል ነው good I used to have ብለናል ቅድም I used to be ብለናል እነዚህ መጠቀም ቻላችሁ ድሮ የነበራችሁ ድሮ እናንተ የነበራችሁት ወይ ደግሞ ድሮ ታደርጉት የነበሩት ነገሮች በአጠቃላይ I used to ስለዚህ አረፍተ ነገሩን ባለቤት ብትቀይሩትም the same ነው he she ምናምን ብትሉ እሷ ብትሉ ምን ይሆናል he used to she used to okay
ስለዚህ we used to አይደል they used to ያላችሁ ያረፍተ ነገሩን ባለቤት መቀየር ይቻላል ማለት ነው so አንድ ኤግዛምፕል እዚህ ጋር ልጨምርላችሁና we can just have it this way all right ለምሳሌ አቤላ እዚህ እየሰራ ነው አይደል okay is it your first job or like ሌላ ቦታ ትሰራ ነበር I used to work my first job okay this is your first job okay me like you know I used to teach ልላችሁ ይችላል አይደል I used to teach in different schools አይደል English schools or language schools አይደል so ስለዚህ የተለያዩ ትምህርት ቤቶች አስተምር ነበር የድሮ ሳደርጋቸው የነበሩ አሁን ደግሞ እዚህ ነው ያለሁት ማለት ነው good I used to teach I used to play I used to help I used to go I used to come አይደል so እነዚህ ነገሮች ተጠቅማላችሁ ስለዚህ ምንድነው ቨርቦቹን ቨርብ ዋኖችን ያመጣችሁ ይሄንን ኤክስፕሬሽን መሙላት ይቻላል ወደሚቀጥለው እንሄዳለን የሚቀጥለው be used to ነው እዚህ ጋር የምታመጧቸው እነዚህኞቹ ሳብጀክቶች ለምሳሌ he she ምናምን ከሆነ አይደል እነዚህ is ነው ያመጣሉ am ይኖራል ከዛ you we እና they ደግሞ የሚባሉት ከአር ጋር ይመጣሉ ማለት አይደል ሶ እነዚህኞቹ ደግሞ ይሄኛው used to ድሮ ታደርጉት የነበረ አሁን የቀረ በጣም የቀነሰ ካልን used to ተጠቀምን ይሄኛው ግን it's an expression that you say አንድ ነገር you're familiar ማለት ነው I am used to ለምሳሌ የሱን ኔጌቲቭ ማምጣት ትችላላችሁ used to I am used to it's the gerund form or the verb ing form ታመጣላችሁ I'm used to ለምሳሌ drinking 2 or 3 cups of coffee every day ምን ይመስላል ይሄን ውስጥ I'm used to drink 2 or 3 cups of ያ እንትኑን እንደዚህ ጻፍኩት እሺ 2 or 3 cups of coffee every day ምን ማለት ነው በቀን 3 ወይም ደግሞ 2 ወይም 3 ሲኒ ቡና አይደል ነበር ያልነው እዚህ ጋር ነው ይሄኛው ምንድነው ፋሚሊያሪቲ ነው ስለዚህ ምን ማለት ነው ልምዱ አለኝ I'm familiar with it ነው ኦኬ ስለዚህ ምን አለው እዚህ ጋር ቢ አለ ቢ ተጨምሮበታል ይሄኛው የለውም I used to እና I am used to ኦኬ ዲፈረንሱ በደንብ ያያችሁ ማለት ነው ስለዚህ be used to ሲሆን I'm used to drinking ኦኬ ይሄ እንደዚህ የማድረግ ልምዱ አለኝ ወይ ደግሞ ይሄ I'm familiar with it ማለት ነው ወይም ደግሞ ይሄ ነገር ለኔ አዲስ አይደለም not new ማለት ነው አይደል ለምሳሌ አንዳንድ ሰው እኔ ከፈለክ እንደፈለክ እጠጣልሃለሁ ምን ለመጠጣት አዲስ አይደለም ምናምን ይላል ቁጭ ብሎ ሳጥን ምናምን የሚገለብጥ ሰው አላል ስለዚህ I'm used to drinking what like the whole beer አይደል so if that person says this one I'm used to drinking 2-3 cups of coffee every day that means ይሄንን 2-3 ሲኒ ቡና የመጠጣት ልምዱ አለኝ ስለዚህ ችግር የለብኝም እያለህ ነው ማለት ፋሚሊያሪቲውን ነው የሚያወራው ይሄኛው ምንድነው he she is I am we you they are ከዛ ከused to ጋር ስታመጣው is that clear so ስለዚህ በዚህኛው ፎርማት ታመጣዋለህ ማለት ስለዚህ ይሄ ለኔ አዲስ ነገር አይደለም እያልከኝ ነው it's not new okay I'm used to ትለኛል ዋና የመዋኘት ልምድ አለ good ስለዚህ ምን ትለኛል I am used to swimming አይደል swimming ing ጁን ታደርገዋለህ ማለት ስለዚህ I am used to plus እዚህ ጋር የምታመጣልኝ ምንድነው verb ing በጣም አሪፍ so the verb ing the gerund form so አትመጣለች ማለት okay okay ሌላ ለምሳሌ እቺኛዋን ስራልኝ እስቲ ቀዝቃዛ ሻወር ነው ወይስ ሙቅ ሻወር ነው የመውሰድ ልምድ you prefer the cold one ስለዚህ ቀዝቃዛ ሻወር የመውሰድ ልምዱ አለኝ ወይ ደግሞ አዲስ አይደለም ስለዚህ ምን ይሆናል I'm used to having በጣም አሪፍ እሺ I'm used to having cold shower or I'm used to taking a cold shower ሊሆን ይችላል ማለት ነው okay so የዚህ ተቃራኒ ምንድነው የሚሆነው እዚሁ ጋር ምን ማድረግ ይችላሉ I'm not used to አይደል ይሄን ነገር የማድረግ ልምዱ የለኝ I'm not used to drinking I'm not used to drinking or I'm not used to smoking ሊል ይችላል እኔ ማጨስ ልምድ የለኝም ወይም ደግሞ አላጨስም ነው አይደል I'm not used to smoking cigarette okay all right so I'm not used to smoking I'm not used to drinking alcohol or beer አይደል I'm not used to doing this and that so ስለዚህ የሆኑ ነገሮችን ልምዱ አለ ልምዱ የለኝም ወይም ደግሞ ይሄ አዲስ አይደለም ይሄ ለኔ አዲስ ነገር ነው ይያልን ብንመጣ የሚመጣው ይሄ ነው ማለት ነው okay are you used to driving a car no okay ስለዚህ በለውስቲ
I'm not used to driving car. I'm not used to driving? በጣም ጥሩ ጠዋት የመነሳት ልምድ አለ? በጣም ጥሩ እስቲ ሞክሯት እነሱ መነሳት ምንድነው? wake up አይደል? ጠዋት ሲሆን early in the morning አይደል? early in the morning ስለዚህ ያሉኝ ነው ማለት early in the morning ስለዚህ እነዚህን ትገጥሙልኝና ጠዋት የመነሳት ልምድ አለኝ I am used to waking up early in the morning በጣም ጥሩ አይ የመነሳት ልምድ የለኝም I'm not used to waking up early in the morning good so I'm not used to waking up like I'm not used to sleeping okay early ማታ በጊዜ መተኛት ልምዱ የለኝም I'm not used to or I'm used to waking up or I'm used to sleeping እያሉ ማምጣት ይችላሉ ማለት ስለዚህ የመነሳት like የመተኛት በጊዜ መተኛት ልምዱ የለኝም በጊዜ መነሳት ልምዱ የለኝም አይደል በጧት የመነሳት ልምዱ የለኝም ይሄንን ማለት ይችላሉ ነው ሶ ስለዚህ የዋና የድራይቪንግ ምናምን ምንላቸው በዚህ አይነት መንገድ ያመጣሉ ስለዚህ he she ብትለኝ ምን እንደሚሆነው ያው she is used to she is used to አይደል she is used to ለምሳሌ ሰው ፊት ቆሞ የመናገር ልምዱ አላት ኦኬ ስለዚህ ሰው ፊት ቆሞ የመናገር ምን ልንለው ነው she is used to speak in front of people okay speaking in public በጣም አሪፍ እሺ እስቲ በለው she is used to speaking in public አይደል ሰው ስለዚህ ሰው ፊት ቆሞ የማውራት ልምዱ አላት ነው ከሌላስ she is not used to speaking in public ይሆናል ማለት ነው በጣም አሪፍ ስለዚህ ምን ያያረግን ነው ማለት ነው be used to እነዚህ is are ናቸው ኦኬ ሶ እነዚህ መጠቀም ይችላልላችሁ I am used to he is or she is or you are okay you are used to speaking in front of a camera or you can say that I'm not used to speaking in front of a camera አይደል ካሜራ ፊት ቆሜ የማውራት ልምዱ የለኝም or I'm not used to doing this thing ሁለቱ በዚህ አይነት መንገድ ይመጣሉ እስቲ እንለፍ ሶስተኛው ላይ get used to okay get used to good ይሄኛው ደግሞ it just shows that ይሄኛው ምን ብለናል ይሄኛው action something we say like አዲስ ያልሆነ ነገር አይደል like not unusual ያልተለመደ ምናምን ምንለው አይነት አይደለም ግን ያልተለመደ ከሆነ ኖት እንጠቀማለን ማለት ኦኬ ኦኬ ለምሳሌ አንድ ነገር እየለመድ ነው ስንመጣ ደግሞ ኦኬ አቤላ አንድ ነገር እየለመድን ስንመጣ አንድ ነገር like we're familiarized ያደረግነው ስንመጣ okay so we're like accustomed ስንሆን ለዛ ነገር ስለዚህ እየተለማመድ ነው ያወቀ ነው ወይም ደግሞ ያን ነገር ያያየ ነው ከመጣን get used to እንጠቀማለን ለምሳሌ በing እናርገው ይሄንን okay I am getting okay used to ካልኩኝ ይሄኛው ምን ሆነልኝ ማለት ነው it's the process ማለት ነው ይሄ I'm used to ነው okay አዲስ አይደለም ለምጄዋለሁ ምናምን ስንለው ይሄኛው ግን I'm getting used to okay I am getting used to ለምሳሌ okay ለምሳሌ this is a true story by the way ምነግርህ ማለት ነው ለምሳሌ እኔ ጥሬ ስጋ አልበላም ነበር እስከ ቅርብ ጊዜ ድረስ ማለት ነው ስለዚህ እስከ ቅርብ ጊዜ ድረስ like ሰዎች ሲበሉ ራሱ ይዘገንነኛል ወይ ምናምን ምንድነው ምናምን ይላሉ እና አንዳንድ ሰዎች እንዴ አንተ አበሻ አይደለ እንዴ እንዴት ነው ጥሬ ስጋ ማትበላው ምናምን ይላሉ so ቅድም ጥሬ ስጋ ምን ብለናል ሮሜት አይደል so ስለዚህ አሁን ግን ምን ያያረኩት ነው I'm getting used to it right so ስለዚህ I'm getting used to eating ሮሜት አይደል okay so ስለዚህ ጥሬ ስጋ መብላትን ምን ያያረኩ ነው እየተለማመድኩት ነው so ስለዚህ I'm getting used to okay so you can say that I am getting used to living okay okay in the city or yeah in this city so ስለዚህ እየኖርኩት ነው ምናምን I'm getting used to living in this city so ስለዚህ እዚህ ከተማ ውስጥ መኖርን ያው just like እየኖርክ ነው ስለዚህ እዚህ ከተማ ውስጥ መኖርን ምን ያያርክ ነው እየተለማመድክ ነው the lifestyle and the other things በነገራችን ላይ እዚህ ጋር ምን መምጣት ይችላል I'm getting used to ምን ይሆናል I'm getting used to the weather ለምሳሌ ውጭ ሀገር ያሉ ተማሪዎቻችን ሊኖሩ ይችላሉ በዚህ የሚያዩን ማለት ነው ኦኬ ስለዚህ የውጭ ሀገሮቹ ለምሳሌ ሲሄዱ winter like the summer አይደል so እነዚህ ሲዝኖች አሉ ስለዚህ እነዚህ ሲዝኖች ላይ በጣም የሚያስቸግራቸው የብርዱ የሙቀቱ ምናምን ሊሆን ይችላል ከዚህ ደወልላቸውና እንዴት አረክሽ ወይ ደግሞ እንዴት ሆነልሽ
ብርዱን ቻልሽው ወይ እንዴት ነው ምናምን ይባላል አይደል? ስለዚህ ብዙ ጊዜ የሚሉት ምንድነው? እየለመድኩት ነው አይደል? አሁንም አለመድኩት ካሉኝ አሁንም አለመድኩት is what? I got used to it አይደል? So I got used to it ለምጄዋለሁ ነው ይሄ I got used to it. And if somebody says I am getting used to it ካለ ደግሞ እየለመድኩት ነው ኦኬ ከዛ ደግሞ ትመጣና በቃ አይዞህ ትለምደዋለህ ብትለውስ you will አይደል you will get used to it you will get used to it እቺ ኢት ያልናት ምን ዋነች ማለት ነው ላይፍ ስታይሉ ሊሆን ይችላል ያየሩን ሁኔታ ሊሆን ይችላል ቋንቋ እንዴት ነው ለምሳሌ የሆነ ጀርመን ሀገር ሄዶ እዚህ እንግሊዝኛ ሲያወራ ወይም ደግሞ አማርኛ ሲያወራ የነበረ ሰው ቋንቋው እንዴት ነው ቻልከው እንደምሳሌ I'm getting used to it እየለመድኩት ነው I'm getting used to it አይደል ስለዚህ I got used to it ከሆነ ግን ለምጄዋለሁ ነው አይደል you will get used to it ደግሞ ትለምደዋለህ so like ቀስ ብለህ ይሄ ነገር ታረጋለህ ማለት ነው okay I'm getting used to it okay ከኤክሰርሳይዝ ጋር እንመለሳለን good ስለዚህ ቅድም ምን አየን used to be used to get used to right ስለዚህ ምንድነው ያደረግነው ማለት ነው ዩስቱን ድሮ ስናረጋቸው የነበሩት ነገሮች ብለን አሁን ኤክሰርሳይዝ ነው የምንሰራው ማለት ነው ኦኬ እነዚህ 5 ጥያቄዎችን ከገባችሁ ቅድም ያወራሁት ነገር ወደም ስናብራራቸው የነበሩት ነገሮች ከገባችሁ እነሱን የምንሞክርበት ወይም ደግሞ ኤክሰርሳይዝ የምናደርግበት ነው የመጀመሪያው used to be used to get used to እነዚህኞቹን መቀየር ትችላላችሁ በአይንጂ ማድረግ ከፈለጋችሁ ደግሞ ዊልን ከፊት ለፊት እየተጠቀማችሁ እዚህ ጋር is are እንደ ሳብጀክቱ እንደ አረፍተ ነገሩ ባለቤት እነዚህን verb to beዎች መጠቀም ትችላላችሁ ይሄኛውን ደግሞ ቀጥታ ታስገቡታላችሁ ይሄኛው ምንድነው ያለው አቤላ ድሮ የምናደርገው ነገር ወደው ስናደርገው የነበረ በተደጋጋሚ that's a past habitual action right ስለዚህ የነበረ አሁን ግን የቀረ ሊሆን ይችላል ወይ ደግሞ በጣም ቀንሰ ነው ሊሆን ይችላል I used to drink alcohol a lot ካልኩኝ okay now I'm not doing it anymore አይደለም not that much ማለት ነው so be used to ምን አለው ኔጌቲቭም ፖዚቲቭም ታመጡለት ይችላልላችሁ okay so I'm not used to ይያልን የመጣ ነው ማለት ይሄኛው ላይ it's not new ወይ ደግሞ አዲስ አይደለም ደግሞ ልምዱ አለኝ ምናምን ስንል I am used to የሚለውን ስለምንጠቀም ማለት get used to ደግሞ ምንድነው ብለናል it's on the process አይደል so getting familiar like with something ነው ስለዚህ የሆነ አክሽንን እየተለማመዳችሁት መሆኑን የምትገልጹበት ነው so የመጀመሪያውን እስቲ አንብብልኝ እስቲ when I was አብራችሁ ታንብቡ when I was 5 when I was 5 I dashed to go to the cinema once a week ስለዚህ ይሄ አረፍተ ነገር የሚያሳየው like when I was 5 is እድሜውን እያወራ ነው አይደል ምን እያለ ነው 5 ዓመቴ እያለ አይደል ስለዚህ 5 ዓመቴ እያለ ልጅ እያለው እንደማለት ነው አይደል ስለዚህ ምንድነው የሚሆነው ማለት ነው ልምዱ አለኝ ነው ወይስ like getting used to something processውን ወይም ደግሞ like familiarize እየሆነ ነው ወይስ ያለፈ ድርጊት ነው ይሄ past habitual ስለዚህ ምን እናድርገው when I was 5 I used to okay so ቱን ተጽፋለች already ስለዚህ I used to go to the cinema once a week ይሆናል ማለት good so ስለዚህኛው ላይ የምንጠቀመው used to ነው good በጣም ጥሩ እሺ ሁለተኛውን ነው እስቲ ላንብብላችሁ ኔ it took me a long time to dash wearing glasses ለምሳሌ እኔ መነጽር አላረግም ግን አንድ ሰው እንደዚህ ማለት ይችላል ስለዚህ መነጽር ለመልመድ ወይም ደግሞ መነጽር ማድረግን ለመልመድ ረጅም ጊዜ ፈጅቶብኛል የሚለው አረፍተ ነገር እዚህ ውስጥ የትኛው ቢገባ ነው አሪፍ የሚሆነው ነው ኦኬ እንሞክራት ነው አንድ 3 ሰከንድ እንስጣቸው እሺ ሞክሩት እነሱ it took me a long time to dash or like blank space wearing glasses wear ምንድነው ማድረግ አይደለም so like ለልብስም ለመነጽርም ለኮፍያም ለጫማም wear ማለት እንችላለን so like the phrasal verb አለ we'll talk about it some other time okay ስለዚህ wearing glasses so እስቲ ሞክርላችሁ it took me a long time to get used to wearing አይደል to get used to አይደል በጣም አሪፍ to get used to wear to get used to አይደል ስለዚህ መነጽር ማድረግን መልመድ አይደል ስለዚህ ረጅም ጊዜ ፈጅቶብኛል ነው ለመልመድ ረጅም ጊዜ ፈጅቶብኛል አንዳንድ ሰዎች እንደዛ ያደርጋቸዋል መነጽር ሲያደርጉ ወይ ደግሞ በተለይ ደግሞ ይሄ ሳይት መነጽሮች ምናምን ሲሆኑ it takes them some time ማለት ነው ጊዜ ፈጅቶብኛል እንደማለት it took me a long time to get used to wearing glasses okay we good
All right. So let's continue with the third one. ሶስተኛውን እስቲ you might find it strange at first. አይደል የሚለው እዚህ ጋር you might find it strange. Okay? At first. መጀመሪያ ትንሽ ግራ ሊያጋባ ይችላል አይደል? But you dash it. In the future እናድርገው እስቲ ሞክሩላችሁ ማብራችሁ ወደ future you might find it strange at first አይደል? መጀመሪያ ግራ ሊያጋባችሁ ይችላል ግን ምንድነው? ቀስ ብላችሁ but you will get excellent but you will get used to it right get used to it ትለምዱአለህ ይሆናል አይደል ወይ ደግሞ ትለምዱታላችሁ መጀመሪያ ግራ ሊያጋባ ይችላል ግን ቀስ እያላችሁ ትለምዱታላችሁ ነው በጣም አሪፍ you might find it strange at first but you will get used to it. That's nice. በጣም አሪፍ እሺ so the next one the fourth one that we have here if you go to Britain it says like Britain England right you will have to dash driving on the left so እኛ ሀገር በቀኝ በኩል ነው አይደል የሚነዳው በቀኝ በኩል መኪኖቹ ያሉት ወይም ደግሞ even እንትናችን መሪው አይደለም so the wheel ያለው በቀኝ በኩል ነው so እዛ ስትሄዱ ግን ምንድነው ይላል on the left ይላል ስለዚህ ብሪቴን ከሄዳችሁ ይሄን ነገር መልመድ አለባችሁ ነው በግራ መንዳትን መልመድ አለባችሁ ለምሳሌ እኛ ለምሳሌ ከዚህ እዚህ ሲኤምሲ ሆነን ማለት የምንሄደው ወደ ታች ሲሆን በቀኝ በኩል ነው አይደል የምንሄደው ስለዚህ በቀኝ በኩል ስትሄድ ምንድነው የሚሆነው ማለት ነው የብሪቴኖች ግን ምን ሊሆን ነው ማለት ነው ቀኙ መምጫ ግራው ደግሞ መሄጃ ሊሆን ነው ማለት ነው so that's how it works in Britain so if you go to Britain you will have to dash driving on the left ስለዚህ ምን መሆን አለበት okay ስለዚህ ስለ መልመድ ነው የሚያወራው okay so if you go to Britain you will have to get used to አይደል get used to driving on the left ስለዚህ አብዛኞቹ በዚህ ናቸው የመጡት ማለት አይደል በጣም ጥሩ እሺ አምስተኛው ምን ይሆናል I blank eat meat but then I became a vegetarian yes then I became or yeah ጭኛን ያርግልኝ በጣም አሪፍ then I became a vegetarian ድሮ ያደረገው ነገር ነው I used to so ድሮ ምን እንደምበር የሚያደርገው ስጋ ይበላ ነበር አይደል I used to eat meat but then I became a vegetarian so ስለዚህ used to የሚለው እዚህ ጋር ይመጣል ማለት ነው so ስለዚህ ከነዚህ ከሶስቱ አብዛኞቹ ሶስቱን ነው የሚጠቀሙ get used to will get used to and get used to የሚለውን ተጠቅመናል ሌሎቹ ደግሞ used to አሉ ስለዚህ ይሄኛውም ላይ ግን I am used to she is used to እያልን የምንጠቀማቸው ለምሳሌ አንድ እዚህ ጋር መጨመር እንችላለን okay so all right ቀድም ካልናቸው ኤግዛምፕሎች ውስጥ I'm used to okay I'm used to waking up ቀድሜ ለመድገም ያህል I'm used to waking up early in the morning አይደል ያለው አልጻፍንላቸውም ግን ኤግዛምፕሉ ይሄ ነበር so ስለዚህ ምን ሆነው አለ so I'm used to waking up ምን ማለት ነው or getting up or I'm used to waking up early in the morning ስለዚህ ምን ማለት ነው I am used to ማለት used to አለች እዚህ ጋር ልምዱ አለኝ ስለዚህ ጧት የመነሳት ልምዱ አለኝ ነው ስለዚህ I'm used to okay I'm used to waking up early in the morning ስለዚህ be used to የሚለውን እዚህ ጋር ማስገባት እንችላለን be is are ስለሆነ ማለት ነው okay so ይሄን ይመስላል የዛሬው ለሰናችን okay so ስለዚህ ሶስቱን ያየ ነው used to be used to and at the same time get used to የሚለውን ማለት ከዛ ደግሞ ከዛ በፊት ደግሞ use ብቻውንና ከዛ ደግሞ used እንደ past እና used ደግሞ እንደ adjective የሚለውን መጀመሪያ ላይ አይተናል ማለት ነው ስለዚህ በደንብ ይዋቸው ኤግዛምፕሎቹን ፕራክቲስ አድርጉ ይሄ my english ቻናላችን ነው ስለዚህ ኦንላይን ክላሶች የቪአይፒ ክላሶች እና የግሩፕ ክላሶችን እየሰጠን እንገኛለን ሁለት አድራሻዎች አሉን አንደኛው መገናኛ ነው አንደኛው ደግሞ ሲኤምሲ ላይ ነው እባካችሁ እየመጣችሁ መመዝገባችሁን አትርሱ and ኦንላይን ላይ እሳች በመታገኙአቸው ስልክ ቁጥሮች ደውሉና ሬጂስተር አድርጉ ሰብስክራይብ ማድረግ እንዳትረሱ ላይክ አድርጉ ሼር አድርጉ ለብዙ ሰዎች ይድረስ አዲስ ቻናል እንደመሆኑ መጠን የእናንተ እገዛ ያስፈልገናል ማለት ነው አመሰግናለሁ